ሰላም ሰላም፣ ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ደግሞ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይህም ቪዲዮ ምንድን ነው እንግዲህ እንዴት አድርገን ጂሜል አካውንት ወይም ኢሜል አካውንታችን ላይ ሲግኒቸር ወይም ፊርማ እንደምናስገባ ማለት ነው። ያ ፊርማ እንግዲህ አውቶማቲካሊ የሚሰራ ወይም ደግሞ አንድ ጊዜ ብቻ አስቀምጠን ሁሌ በምንልክበት መልእክት በምንልክበት ሰዓት አውቶማቲካሊ የእናንተን አድራሻ፣ የእናንተን ስልክ ቁጥር እንዲሁም ደግሞ ሌሎችን አብሮ የሚያስቀምጥ ነው ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮመንት እያደረጋችሁ በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ አዲስ ታፕ እንከፍታለን። አዲስ ታፕ እንከፍትና ጂሜል ሲግኒቸር ብለን እንጽፋለን ማለት ነው። ወይም ደግሞ ጂሜል አካውንታችንን እንከፍታለን ማለት ነው። እንደምታዩት እንግዲህ ጂሜል ሲግኒቸር ነው ዛሬ የምናየው። እንግዲህ በሞባይል ለምትጠቀሙ ሰዎች ክሮማችሁን ወይም ደግሞ ጎግል ክሮማችሁን ወደ ደስክቶፕ ሳይት ቀይሩና እዚህ በኮምፒውተር የምናየው ነገር በሙሉ በስልካችሁ የሚታይ ይሆናል ማለት ነው። ስለዚህ አዲስ ታፕ እንከፍትና ጂሜል ወይም ደግሞ ጎግል ብለን እንጽፋለን። ጎግል ካልን በኋላ እንደምታዩት እንግዲህ ጂሜል የሚል ይመጣል ማለት ነው። እዚች ጋር እንደምታዩት ጂሜል የምትላለች እሷን አንድ ጊዜ ክሊክ እናረጋታለን ማለት ነው። ይህችን ክሊክ በምናደርግበት ሰዓት መልእክታችን ወይም ደግሞ የጂሜል መልእክታችን እዚህ ጋር ይቀመጣል ማለት ነው። እንደምታዩት አሁን እንግዲህ ይሄ ጂሜል ተከፍቷል ማለት ነው። ከዛ በኋላ ምንድነው የምናደርገው? ሴቲንግ ላይ እንገባለን። እዚች የሴቲንግ ምልክት የምትታየው እንደምታዩት እንደማከብባት የሴቲንግ ምልክት አለች። እሷን አንድ ጊዜ ክሊክ እናረጋታለን ማለት ነው። አሁን እዚህ ጋር እንደምታዩት ብዙ አይነት ሴቲንግ አለ። ለዛሬ ግን የፈለግኩትኝ ጂሜል ሲግኒቸር ስለሆነ ወደ ታች ዝቅ ላለ ወይ ማለት ነው እንጂ እነዚህ ሴቲንጎች ብዙ አይነት ነገር አላቸው ማለት ነው። የእይታውን ማሳመሪያ ወይም ደግሞ የፊት ለፊት የሚታየውን ነገር ማሳመሪያ ናቸው ማለት ነው። እንደምታዩት እነዚህ ብዙ ነገሮች አሉ። ነገር ግን ለዛሬ ላሳያችሁ የወደድኩትኝ ሲግኒቸር እንዴት አድርገን ማስቀመጥ እንደምንችል ነው የማሳያችሁ ማለት ነው። ስለዚህ እዚች ሲ ኦል ሲቲንግ የምትለዋን አንድ ጊዜ ክሊክ እናደርጋለን ማለት ነው። ኦኬ አሁን እንግዲህ አንድ ጊዜ ክሊክ አድርገን ገብተናል ማለት ነው እንደምታየው። ስለዚህ ወደ ታች ሳብ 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 ታደረጉትና ምን የሚል ቦታ ታገኛላችሁ? ሲግኒቸር የሚል ታገኛላችሁ። ሲግኒቸር በሚለው ትክክል እንደምታዩት ከዚህ ቀደም ምንም አይነት ሲግኒቸር ካልተጠቀማችሁ ኖ ሲግኒቸር ይላል ማለት ነው እንደምታዩት። ስለዚህ አሁን እኛ ምንድን ነው የምናደርገው? አዲስ ስለሆነ የምንከፍተው ማለት ነው ፕላስ ወይም ደግሞ አድ ሲግኒቸር የሚል እንነካለን፣ ምን የሚለው እንነካለን ማለት ነው። ከዛ በኋላ የራሳችሁን ሲግኒቸር ስም መስጠት ትችላላችሁ። እኔ ለምሳሌ ማይ ሲግኒቸር አልኩትኝ እንደምታዩት። ከዛ ክሬት እለዋለሁ ማለት ነው። ዋው እንደምታዩት ኤዲት ማድረግም ትችላላችሁ ስሙን ማይ ሲግኒቸር የሚለውን። ከዛ እዚህ እንግዲህ ሄዳሹ ቦታ ላይ እንደምታዩት እዚህ በቀይ የማከብበት ቦታ ላይ ነው ማለት ነው እንግዲህ መልእክታችሁን ማስቀመጥ የምትችሉ። ለምሳሌ ከታች መልእክት ካስቀመጣችሁ በኋላ ከስር ስማችሁን እንዲጽፍ ከፈለጋችሁ ስማችሁን ትጽፍታላችሁ ማለት ነው። እዚህ ጋር ለምሳሌ ይኸው እንዲሁ ማለት ነው አያሌው ጥጋቡ ብዬ ያስቀመጥኩኝ ለምሳሌ ስም ነው። የራሳችሁን ስም ታስቀምጣላችሁ ማለት ነው። እንዲሁም ደግሞ ስልክ ቁጥራችሁን ፎን ነምበርም እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እናንተ የምትልኩለት ሰው ያለምንም ችግር ይህንን አድሬስ ያገኘዋል ማለት ነው። ፕላስ 251918 የራሳችሁን ቁጥር ታስቀምጣላችሁ ማለት ነው። እንዲሁም ደግሞ ሌላም ካለ ሌላ ቁጥር መጨመር ትችላላችሁ። የፈለጋችሁትን እዚህ ጋር መጨመር ትችላላችሁ። በነገራችን ላይ የምትሰሩበት ካምፓኒ ካለ የምትሰሩበትን ካምፓኒ፣ የምትሰሩበት ዩኒቨርሲቲ ካለ የምትሰሩበት ዩኒቨርሲቲ፣ የምትሰሩበት ተቋም ካለ የምትሰሩበት ተቋም፣ እንዲሁም ደግሞ ሌላ ተጨማሪ ኢሜል ካላችሁ ኦልተርኔቲቭ ኢሜል ወይም ደግሞ መገናኛ አድራሻ ካላችሁ እዚህ ጋር ማስቀመጥ ትችላላችሁ። ማንኛውንም ነገር እዚህ ጋር ብቻ የእናንተን ማንነት ወይም ደግሞ የእናንተን ቦታ አድሬስ የሚገልጽ ማንኛውንም ነገር ትጽፋላችሁ ማለት ነው። አሁን እዚህ ጋር እንደምታዩት ኦልተርኔቲቭ ኢሜል አያለው ቲዮንዋን አት ጂሜል ዶት ኮም ብዬ አስቀምጫለሁ ማለት ነው። ኤግዛምፕል ነው። እናንተ የፈለጋችሁትን ማስቀመጥ ትችላላችሁ ማለት ነው። ከዚህ በመቀጠል እንግዲህ እንደምታዩት
ስልክ ቁጥሬን አስቀምጫለሁ፣ ሲሜን አስቀምጫለሁ፣ ኦልተርኔቲቭ ኢሜል አስቀምጫለሁ። አሁን ደግሞ ለምሳሌ እየተማርኩበት ካለ ለምሳሌ ቢኤስሲ ኢን ጀነቲክስ ኤንድ ብሪዲንግ አልኩ። ለምሳሌ እዚህ ዩኒቨርሲቲ በብሪዲንግ እና በጀነቲክስ ተምሬያለሁ ትላላችሁ። ቢኤስሲ ኤምኤስሲ ደግሞ እዚህ ዩኒቨርሲቲ በዚህ በስ ተምሬያለሁ። ሌላም ካላችሁ እንዲሁ ማለት ነው። ከዛ በፊት ግን ያው ኤምኤስሲ እናልኩኝ። ከዛ በፊት ግን ከላይ ስሙ ጋር አያሌው ጥጋቡ ከሚለው በላይ ከምስጋና ጋር ወይም ደግሞ ዊዝ ቤስት ሪጋርድስ ብለን ብናስቀምጥ የተመራጭ ይሆናል። ከታች ከምናስቀምጠው ከላይ ብናስቀምጨው አሪፍ ነው ማለት ነው። ስለዚህ አሁን ይህንን ጨረስኩኝ። ኤኒ ስፔሻላይዜሽን ካላችሁ እንትን ማለት ትችላላችሁ። መጨረሻ ላይ እንግዲህ ያው ሴቭ ነው የምናደርገው። ታች እንዳያችሁት ወደ ታች ሳብ አድርገን ሴቭ እንለዋለን ማለት ነው። አሁን ሴቭ ካረግነው በኋላ እንግዲህ እንዴት እንደሆነ እስቲ ማለት እስቲ ቸክ እናድርገው። እስኪ ወደ ሆነ ሰው ጂሜል ልከን ከዛ መምጣትና ለመምጣቱን ቸክ እናደርጋለን። ሌታስ ቸክ ዋት ሀፕን ዌን ዌን ዩ ሴንድ ኤሚሴጅ ፎር ሰምዋን ለሆነ አካል እስኪ እንላክና ምን እንደሚመስል እናየዋለን ማለት ነው። ሌታስ ቼክ ዋት ሀፕንስ ዌን ዩ ሴንድ ሜሴጅ ቱ ዋን ፐርሰን ይላል። እንግዲህ እስኪ ቼክ እናደርገዋለን ማለት ነው። አሁን እንግዲህ ያው ሜሴጅ ልንልክ ነው። ለዛ ለተላከለት አካል ምን የሚል ነገር ይድ እንደሚደርሰው እናያለን ማለት ነው። እሺ አሁን እንግዲህ መልእክቱን እናስቀምጣለን ማለት ነው። እንግዲህ መልእክት ለማስቀመጥ ያው ብዙዎቻችሁ እንደምታውቁት ምንድነው የምናደርገው የፕላስ ምልክቱን እዚህ ጋር እንደምታዩት ኮምፖዝ እንለዋለን። ቱ ይላል ለማን እንደሆነ ነው። እዚህ አሁን ለምሳሌ እዚህ ለዚህ አድራሻ ላኩትኝ ማለት ነው። ከዛ ሳብጀክቱን እናንተ የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ ቼክ አልኩትኝ እኔ ቼክ አልኩትኝ። ከዛ በኋላ ሄሎ ሲር አልኩትኝ ዝም ብዬ ያው ለሙከራ ስለሆነ ማለት ነው። ከዛ በኋላ እንግዲህ እዚህ ላይ ነው ዋናውን ጨዋታ የሚጫወተው ማለት ነው። እዚህ ላይ ነው እንግዲህ ሲግኒቸር የሚጨመረው። ስለዚህ ይችን አሁን ማሳያችሁን ቦታ እንደምታዩት እንግዲህ አሁን የምታዩት ቦታ ይቺ ኢንሰርት ሲግኒቸር ትላለች። እሷን አንድ ጊዜ ክሊክ እናረጋታለን ማለት ነው። ኢንሰርት ሲግኒቸር የምትለዋል። ይችን ካላደረግናት ኖ ሲግኒቸር ነው የሚሆን ባይ ዲፎልት ማለት ነው። ኖ ሲግኒቸር ስለሚሆን የግድ ይችን አንድ ጊዜ መጫን አለብን ማለት ነው። እንደምታዩት ኖ ሲግኒቸር ላይ ነው ያለ አሁን ዲፎልት። ስለዚህ ማይ ሲግኒቸር እንለዋለን ማለት ነው። ምክንያቱም ቅድም ያስቀመጥ ነው ማይ ሲግኒቸር የሚል ፊርማ ስላለ ማይ ሲግኒቸር ያለው እንግዲህ አድራሻችንን፣ ተጨማሪ ኢሜይል፣ ስልክ ቁጥር፣ የሰራንበት ወይም የስራ ልምዳችን ያለው ነው። ይሄው እንደምታዩት ቅድም የጻፍ ነው ይሄ ነው ማለት ነው። ዊዝ ቤስት ሪጋርድ ምናምን አለው። ከዛ ሴንድ እንለዋለን እንደምታዩት። አሁን እንግዲህ እዛ አካል ላይ ሲገባ ምን እንደሚመስል እስኪ እንየው። አሁን እንግዲህ እዚህ ጋር ሪፍሬሽ አድርገዋለውኝ። ይሄኛው የተላከለት አድራሻ ነው ይሄኛው ተቀባዩ ማለት ነው። እሺ ሪፍሬሽ አደረኩት። ኦኬ ይኸው መጥቷል። እንደምታዩት ድረስ ይላል። እንደምታዩት ርዕሱ ምንድነው? ቼክ ብለን አይደል ቅድም የጻፍነው ቼክ የሚለውን አዲስ ሜሴጅ መጥቷል ማለት ነው። እስኪ እንክፈተው። ይህን ስንከፍተው እንግዲህ ቅድም ያስቀመጥነው ነገር አውቶማቲካሊ መገኘት አለበት ማለት ነው። ዋው ዋው ዋው! እዚህ ሷን በቃ ይሄ ነው። ምንም በጣም ቀላል ነው። እንደምታዩት ነው ማለት ነው። የፈለጋችሁትን ማንኛውም ሰው ጋር ብትለዋወጡ ይሄኛው መልእክት ቀጥታ ለዛ አካል ይደርሰዋል ማለት ነው። ስለዚህ ስልክ ቁጥራችሁን እዛ ያገኛል። ሌላ ተጨማሪ ኢሜል አድሬስ ካለ ያገኛል። ምን ምን ስፔሻላይዝ እንዳደረጋችሁ፣ ምን ቦታ እንደምትኖሩ ምናምን ሁሉ እዚህ ጋር ያገኛል ማለት ነው። ታንክስ ሁሉም ይሄ ነው ማለት ነው። እንግዲህ እንደወደዳችሁ ተስፋ አደርጋለሁ ማለት ነው። እንግዲህ በዚህ ቻናል ብዙ የቴክኖሎጂ ስራዎች እና እንዲሁም ደግሞ የሞባይል አፕሊኬሽን የኮምፒውተር አፕሊኬሽን እና ሌሎች ስራዎችም ሁሉ ይቀርቡበታል። እንደምትወዱት ተስፋ አደርጋለሁኝ። ላይክ፣ ሼር፣ ኮመንት፣ ሰብስክራይብ